ዩኒቨርሲቲው የህብረተሰቡን ችግሮች መሰረት ያደረጉ የምርምር ውጤቶችን እየለቀቀ መሆኑን አስታወቀ። የዩኒቨርሲቲው የጥፍ መፍቻ ማሽንና ባለስውራን ኤሌክትሮኒክስ የሚሰራ ጠቋሚ ዱላም ተሰርቷል። ማርታ ዘሪሁን በ1997 የተመሰረተው ወሎ ዩኒቨርሲቲ በ10 ኮሌጆች በ50 የትምህርት ዘርፎች ትምህርት ይሰጣል። ዩኒቨርሲቲው የማህበረሰቡን ችግሮች መነሻ በማድረግ የምርምር ስራዎችን የሚያካሂድ ሲሆን በዩኒቨርሲቲው ቴክኖሎጂ ኢንስቲትዩት በሞዴልነት የተሰሩት የጥጥ መፍቻ መሳሪያና ለዓይነ ስውራን ጠቋሚ ኤሌክትሪክ ዱላ ከነዚህ የምርምር ውጤቶች ውስጥ ይገኙበታል። መሳሪያዎቹ በአካባቢው ከሚገኙ ቁሳቁሶች የተሰሩ ናቸው። የጥጥ መፍቻ መሳሪያውን የሰሩት በዩኒቨርሲቲው የጨርቃጨርቅ ኢንስቲትዩት መምህር ሳጅድ አህመድ ክሮሽ እንደሚሉት መሳሪያው በባህላዊ መንገድ ጥጥ ለመፍተል የሚያስችል ጊዜና ጉልበት የሚቀንስ ነው። to save the time በባህላዊ መንገድ ጥጥ የሚፈትሉ ኢትዮጵያውያንን ልፋት ለመቀነስና የሚወስድባቸውን ጊዜ ለመቆጠብ የሚያስችል እንዲሁም ዘና ብለው በምቾት የሚሰሩበትን አዲስ ፕሮጀክት እየሰራ ነው። በአንድ በኩል ሜካኒካል ሲሆን በሌላ በኩል ደግሞ በእጅ የሚሰራ ነው። ልፋቱን በእጅ ይቀንሷል። መሳሪያው አንድ ወጥ ምርት በማምረት ለሽመና ግብዓት ለማቅረብ እንደሚረዳ ደግሞ የትምህርት ክፍሉ ኃላፊ አቶ ሬድዋን ጃሃድ ይገልጻሉ። በእጅ ስትሰሪ እንትን ቫሪሽን ይኖረዋል። አንድ ወጥ የሆነ ኳሊቲውን የጠበቀ ማቴሪያል ለተመርች ትችያለሽ። ይሄኛው ላይ ግን አውቶሜሽን እስከሆነ ድረስ የሚጠቀምበትን ሰውዬ ትሬኒንግ ብቻ መስጠት ነው እንጂ ሾርት ተርም ትሬኒንግ ከሰጠሽው ወይ ዲሞንስትሬሽን ላይ ምንለት ቀን ከሰጠሽው ፐርፌክት ለመስራት ይችላል። ኳሊቲው ተጠበቀ ማለት ነው። የመፍተያ መሳሪያው አብዛኛው ክፍል ከአካባቢው ከሚገኝ እንጨት የሚሰራ ሲሆን የኤሌክትሪክ ኃይልም ይጠቀማል። ለስልስ ጣውላ ሌላ መሳሪያን ለማዘጋጀት የሚውል ቁስ ነው። እነዚህ ቁሳቁሶች ከተማሉ መሳሪያውን በብዛት ማምረት እንደሚቻልና የይሰራልን ጥያቄዎች ከአካባቢው የሽመና ማህበራት መቅረቡ ነው የትምህርት ክፍሉ ኃላፊ አቶ ሬድዋን የሚናገሩት። ከአካባቢው የሽመና የተለያዩ ሽመና ባለሙያዎችና የሽመና ማህበራት የሸማሽኑ ፍላጎት እየመጣ ነው ያለው። ይህንን ትስስር ለመስራት በዚህ ሰዓት በቴክኖሎጂ ትራንስፈር ኦፊሰር በኩል እየተሰራበት ይገኛል። መምህር ኤርፋን ደግሞ ለአይነ ስውራን ራሱን የቻለ ኃይል መስጫ የተገጠመለትና በኤሌክትሪክ ገመዶች አማካኝነት የተሰራ ጠቋሚ ዱላ በሙከራ ደረጃ ሰርተዋል። ቦክስ ዊች ኢዝ ጎይንግ ቱ ካቨር ፕሮቴክት ዲስ ሰርኪዩት ፍሮም ሬን ኦር ኤኒ አዘር ፕሮብለም። ይህ ሳጥን የኤሌክትሪክ መሳሪያዎችን ከዝናብና ከሌሎችም ነገሮች ለመከላከል ይውላል። ተጠቃሚ በእንቅስቃሴ ላይ በሚሆንበት ጊዜ ይህንን ኃይል መስጫ በማብራት መጠነኛ ርቀት ውስጥ በአይን ማየት የማይችለውን ነገር ከመሳሪያው በሚወጣው ድምፅ አማካኝነት መረዳት ይችላል። This sound tells the blind man that there is a obstacle. መሳሪያዎቹ እያንዳንዳቸው ከ2000 ብር በማይበልጥ ወጪ የተመረቱ መሆኑ ታውቋል።